አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጄሉ ቲቪ ተከታታዮች የረመዳን ምሽት አብረን እናፍጥር ሰዓት ላይ እንገኛለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። የረመዳን ምሽት አብረን እናፍጥር የዛሬው እንግዳችን ካሚል ጀማል ይባላል። ዛሬ አብሮን እዚ ይቆያል አብረን እናፈጥራለን። እንግዳችን በመሆን ካሚል ከልብ እናመሰግናለን። ካሚል እንግዲህ ዛሬ አንተን እንግዳ ያደረግነው ረመዳን ነው። በዚህ ረመዳን ወቅት ያለፍክበት ህይወት፣ የገጠመ የህይወት ፈተና እንዴት እንዳሳለፍክ፣ ሌሎች ካንተ ምን መማር እንዳለባቸው እና ተስፋህንና ፍላጎትህን ትነግረናለህ። ምናልባት ካንተ ጋር አብረው መስራት፣ መርዳት፣ መደገፍ የሚፈልጉ ሰዎች ካሉ ደግሞ በዚህ አጋጣሚ ያንተን ህይወትና ልምድ አይተው ከጎን እንዲቆሙ ለማድረግ ጭምር ነው ዛሬ እዚህ ጋበዝነህ። ስለመጣህ ደስ ብሎናል። ረመዳን እንዴት ነው? ረመዳን አሪፍ ነው። እኔም ስለመጣሁ በጣም ደስ ብሎኛል። ስለጋበዛችሁም ደግሞ ከልብ በጣም አመሰግናችኋለሁ፣ ይህ እድል ስለሰጣችሁኝ ማለት ነው። ካሚል ተወልደህ ያደግከው አዳማ ከተማ ነው? አዳማ ከተማ ሆኖ ትንሽ ወደ ገጠር ይችላል። ከአዳማ ውጣ ትንሽ ቤተሰቦች እዛ ነው ያሉት? እዛ ቢወልዱኝም ግን ያለ እዛ አይደለም። እዚህ ከመቂ ወደዚህ አንድ አለምጤና አለምጤና እዛ ናቸው። ሁሉም ፋሚሊ እዛ ነው ማለት ነው ያለ። ስንት እህት ወንድሞች አሉ? የትና ወንድሞች ብዙ ናቸው። አልሐምዱሊላህ አልሐምዱሊላህ ማሻአላ። ወደ አንድ ላይ ወደ 9 ምናምን ነው። 9 ናቸው ከነ ወንድ ከነ ምናምን። ኦኬ። ስንተኛ ልጅ ነህ ለቤተሰብ? እኔ መካከለኛ ነኝ። መካከለኛ መሀል ላይ ነው ያለው። ከላይ ማረን ከላይ ማረት እንደዛ ማረት እኮ መሀል ላይ ነው ያለው። እስቲ የትምህርት ሁኔታ ምን ይመስላል? እየተማርክ ነበር? ተምርሃል? ትምህርት ተምራለሁ እስከ 11 ጃለሁ ማለት ነው። የት? እዛው መቂ አለምጤና ነው የተማርከው? አዎ አለምጤና ነው የተማርከው። ሃይስኩል የሚባል ቦታ አለ፣ እዚያ ነው በቃ ሁሉም የተማርከው። ከዛ የህይወት ነገር ነው እዚህ ያመጣች። እንዴት እዚህ መጣ? ምንድን ነው የደረሰብህ ነገር? እዚህ የመጣሁት ያው በአደጋ ነው። ከአራት አመት በፊት የዛሬ አርግና ቆሜ እጃለሁ ነበረ። አሁን ሁለት እግሮች በአደጋ ምክንያት አታር ሁለቱ ነው ምግረ? አዎ ሞተር ስነዳ ነው። ሞተር ትነዳ ነበር? አዎ። ከዛ አስቀድማለሁ በሚሉ ዳንጎቴ መኪና ውስጥ ገባሁ። እዛው አለምጤና ላይ ማለት ነው። መኪናውን አስቀድማለሁ ብለ? አስቀድማለሁ ብዬ በቃ ገባሁት። ወደ እኔ ያዘኝ፣ ገጫኝ በቃ። ከዛ በኋላ የሆነ እዛ አዳማ ኃይለማርያም የሚባል ሆስፒታል ገባሁት። ይቆረጥ ምናምን ተብሎ ነበረ። እኔ ይህ ሙሉ ግን ራስ ስቼ ነበረ። አይቆረጥ ምናምን በሚሉ ነው ይህ ቤተል ሆስፒታል አመጡኝ። እዚህም ግን እኔ ማቁ ነገር የለም። በቃ ቆረጡ። እስከ ሁለት ሳምንት እየቆረጡ አልመስለኝም። እንደዚህ አጣጥፎ ምናምን ያስቀመጡ መስሎኛል። ገና ይዘረጋል ብዬ ገምቼ ነበረ። እግርም ይዘረጋ መስሎ ይዘረጋል ብዬ ነው እንጂ እየቆረጡ በፍጹም ላምን አልችልም። ከዛ እስከ አንድ ወር ምናምን ሲሞላ ዶክተሯን ጠየቅኳት። እግሬ የተለየ ምናምን ብዬ ማለት ነው። ገና ትዘረጋላችሁ አውቃችሁ ነው እንደዚህ አብጦ ስለነበረ እንደዚህ ያጣጣፈ መሰለኝ። ገና ነው እንዲህ የምትዘረጉ ምናምን ብዬ ጠየቅኩ። ከዛ አለቀሰች። በቃ ስታለቀስ ገባኝ። በቃ ከዛ በቃ ያው እማሙ እንደዛ ነው ለጊዜው በቃ እንደዚህ እንደሰማሁት ራሴ ሳትኩ እስከ ሁለት ሳምንት ምናምን ራሴ ሳላቅ ነው በቃ። ከዛ እስከ ሁለት ሳምንት ምናምን ራሴ ሳላቅ በቃ ከዛ በኋላ ተነሳሁት። እንዴት ተነሳሁ ምናምን አላቅ። ከዛ በቃ በጣም ከፋለሁ ነበር። ቀን ቀን የሆነ ዶክተሮቹን ወይ ሰድባለሁ ወይ የሆነ ነገር እላለሁ። ሰው አጠገቤ ሲሞት እሱ ይሞታል ለምንድን ነው እኔ ማትገሉኝ ምናምን ብዬ ለምንድን ነው እኔ ከዚህ በኋላ ለምን ኖራለሁ ምናምን ብዬ ጨቀጭቃለሁ እነሱ። ከዛ የተለያየ ሰዎች ይዞ ይመጣሉ እኔ ጋር። እኔ ተስፋ አላንቆረጥ ሲል
የተለያየ በቃ ከኔ በታች ያለ ብዙ ነገር ይዞ መጣኛል ብዙ ነገር በስልኩም በሆነ ነገርም ያሰኛል ተስፋ እንድታደርግ እንድትማር ከነሱ ማለት ከነሱ እንድማር ማለት ነው ከዛ በኋላ በቃ እኔ እስከ እነሱ እንደዚህ ያርጉኛል ግን እኔ ምንም የሚሰማው ነገር የለም ከዛ በኋላ በቃ የሆነ ጊዜ ላይ እንደዚህ የርቆ ወደ ሰባተኛ ወር ምናምን ላይ ነው የሆነ ሴት መጣችና በቃ መከረችኝ ደግሞ በጣም መከረችኝ ካቅም በላይ እንደዚህ የሆነ ልጅም በቪዲዮ ታሰኛለች ስማ ምናምን ራሱ ራሽ ኒክ ነው ምናምን እጅ የለውም እግር የለም ምናምን በሱ ተስፋ እንዳርግ የመጣች በቀን በቀን ትመክረኛለች ልክ እኔ ሁሉም ጊዜ ተስፋ እንደሌለም ነው ማሳያት ሁሉም ጊዜ ታለቅሳለች ለኔ ብለ ምናምን ሰውን ምናምን ትለኛለች አሁን ውጭ ናት ያለች ከዛ በቃ አይ ብር ምናምን ታሰባስብልኛለች ምናምን በቃ ከዛ እሷ ራሱ ለኔ እንደዚህ ያረገችኝ እኔ ተስፋ ቢኖርኝ ችግር አለ ብዬ ወሰንኩ ተስፋ ማድረግ ጀመርኩ በቃ እዛ ሆስፒታል ያለ ሰዎች እንዴት እንደዚህ በአንዴ ተለወጠ ምናምን ብሎ ወይ በቃ ዶክተሮች ራሱ በጣም እሷ አደነቁ ተማሪ ናት እዛ ነው የምትማረው አደነቁት በቃ እንዴት ተሰማነች ምናምን አለችና ከዛ በቃ ከዛ ግን ጀምሮ በቃ ተስፋ ያለ የመጣኛለው ዳንኩ በቃ ላልድንም ይችላል ለአብዱላ ይችላል መሰለኝ ባትመከረኝ ነው ያ ከዛ በቃ ከውሳሌ እንደወጣው ወደ ክፍለ ሀገሩ መሄድ በጣም አስጠልቶኝ ነበር ማለት ወደ ነበርክበት ከቤተሰቦች ያሉበት ጋር መሄድ በጣም አስጠልቶኝ በጣም ከቅም በላይ ምናምን በሁለት እግር ከዛ ወጥቼ እንዴት ዘመለሳሉ ምናምን በሚሉ በቃ ከቅም በላይ አስጠላኝና በቃ እናቴ ስጠራኝ ምናምን ሄድኩ ማለት ከዛ በቃ ከሰው እዛም በፊት ክፍለ ሀገሩም ሲሄድ ከሰው ጋር አላወራም ሰውም እንዲያ ያልፈልጉ በቃ የሆነ ክፍል አለችኝ ብቻ ገባለሁ ቆልፋለሁ ማንንም ቢያንኮካ አይገባ ማንም ምክንያቱም ሰው ምናምን በቃ ይደብረኛል ከዛ በቃ የርኩ ያለው በቃ የሆነ ፈታ የሚል ጎደኞች አገኘ ፈታ የሚል የትዛ መቂ ነው እዚ አረ እዚ ናቸው እዚ ፈታ የሚል ጎደኞች አገኘሁት በቃ ተስፋ ኖረኝ ከዛው ተስፋ አረክ ዘና በቃ በቃ ነው ወደ ክፍለ ሀገር ነው ሄደው በቃ ካን ለነሱ በቃ እኔ እንደዚህ እንደ አካል ጎደተኛ አይደለም ምን ኖሮ ማለት ነው እንደ ጎደኛችን ሆነ በቃ እንደ ፈለገነ ምን ጫውቱ ከዛው በኋላ በቃ ተስፋ የሚባል መጣ ግን ትንሽ የቆየ ይደብረኝ መጣው ደሞ ለምን ደበረ እስቲ አሁን በዚህ አደጋ ውስጥ አልፋሃል ትልቅ አደጋ ነው በርግጥ የህይወትን ሁኔታ የህይወትን ይለወጠ ተስፋህን ባላሰብከው መንገድ ያጨለመ አደጋ ነው እና በኋላ ደሞ ሆስፒታል ውስጥ ያየው በኋላም ያገኘው ተስፋ አለ ህይወት ላንተ ምንድነቻው ነው ከህይወት ምን ተማርክ ከደረሰብህ አደጋ ምን ተማርክ ምን አየህ ከህይወት ብዙ ነገር ነው የምትማረው በርግጥ ግን ብርም በየተማርኩ ተስፋ ስትቆርጥ ምንም እንደማይመጣ ብቻ ነው በቃ ለትንሽም ነገር ተስፋ መኖር ግድ ነው ግን ተስፋ ከቆረጥክ የጨለመ ነው የሚሄደው እንጂ የበራ አይደለም እንደቆረጥክ በቃ የጨለመ ነው የሚመጣ ግን ትንሽ ተስፋ ቢኖርም ነገ የሆነ ነገር ታገኛለህ ብዬ ገምታለሁ ውሎ እንዴት ነው ከማን ጋር የምትውለው በምንድን ነው ህይወት የምትገፋው የምትተዳደረው በምንድን ነው በህይወት የምትተዳደረው እንዲህ ብዬ ማለት ይከብዳል ግን ባይኑ ደስተኛ ነኝ ምክንያቱም በቃ ደስተኛ ባልሆን አማራጭ ስለሌለም ደስተኛ መሆን ግዴታ ነው ማለት ነው የሆነ ያገኘሁት ሰው የሰጣችን ነው በዛ ነው የምኖረው ማለት ሰው ሲያገኘህ ድጋፍ ያረጋለህ በዛ ነው የምኖረው ኦኬ እንጂ የራሴ ገቢ ምንጭ አንድ ነገር የለም ማለት ነው ቀደም ስለ ጓደኞች አንስተሃል እነዛ ጓደኞች አሁን እኔ እንግዲህ እንዳጋጣሚ ነው ያገኘው ከጓደኞች ጋር አብረ ከነሱ ጋር ስትጫወት እንደ አንድ አካል ጉዳተኛም አይደለህ ከነሱ ጋር ሳይ በደምብ ትጫወታለህ ዘና ብለህ እነሱም ላንተ
ያለ ያላቸው ቀረቤታ እንክብካቤ ፍቅር በጣም የሚያስደስት ነው። ቀደም ያልካቸው ጓደኞች እነዚህ ናቸው እነማን ናቸው? እስቲ በስም ጥራ። እንዴት ነው ውሏችሁ? ምንድነው አብራችሁ ነው መስለኝ የምትኖሩት? እስቲ ስለነሱ ንገረኝ። በስም ቁጥሬ ባልጨርስም አንድ ለሶስት ቤል ደስ ይላል። አንደኛው ጋዲሳ ይባላል። ዮና ፈታ ያለ ልጅ ነው። ፈታ ያለ ልጅ ነው። ፋንዲሻ ይባላል። ቢላሉም አለ። በቃ ብቻ ብዙ ናቸው። ቁጥሬ አልጨርሳቸውም ማለት ነው። አንዳንድ ጊዜ ራሱ ሙድ እንደሚይዙ ይታጋለ። አለቃ ብሎኝ ነው የምጠሩ። ኦኬ። ሙድ ሲይዙብኝ አለቃ ይሉሃል? አለቃ ነው ብለኝ። ዮና ሰዎችም ሲጠይቁ ለምን ይሄ ልጅ ምናምን ታቀርባለህ ምናምን ሲል የኛ አለቃ እኮ ነው ምናምን ይላል። ሰው ራሱ ተገርሞ እውነት መስሎ አሁን ራሱ አንተ ነው እንደ እነዛ ልጆች የምትመሩ ምናምን ያለኝ ነው። ተመልካቾቻችን እየተከታተላችሁ ያላችሁት የጄሉ ቲቪን የረመዳን ምሽት አብረን እናፍጥር ዝግጅትን ነው። አብራችሁ ስለሆናችሁ ከልብ እናመሰግናለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። መልካም ቆይታ። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። ቀደም ሲል እንግዲህ ካሚል የልጅነት ህይወቱ ምን ይመስል እንደነበረ፣ አደጋ እንዴት እንደደረሰበት፣ ተስፋ ቆርጦ ነበር፣ ከዛ በኋላ ወደ ተስፋ እንዴት እንደመጣ ስለ ጓደኞቹ የነገረን ነገር አለ። አሁን ደግሞ እያፈጠረን እንቀጥላለን። ረመዳን እንግዲህ እንዴት ነበር በልጅነት ታሳልፍ የነበረው? አሁንስ እንዴት ነው? እስቲ ንገረን። በልጅነት ማሳልፈው በጣም ደስ የሚል በቃ በጣም ወደ አፍጥር ሰዓት ላይ ምናምን ተሰብስበን ምናምን ስንበላ በቃ ያ ጊዜ ትዝታ እንኳን አሁን ቢሆን ብዬ ትመኛለህ። አዎ። አሁንስ እንዴት ነው ያለህበት ሁኔታ? ረመዳን ላንተ እንዴት ነው? ከማጋ ነው የምታሳልፈው? ጾም እንዴት ነው የምትይዘው? እንዴት ነው የምታፈጥረው? ያው ረመዳን ምን ጾመው ከጓደኛችን ቺንጋንን እዚህ ቤተሰብ የለንም። ቢሆንም ግን በጣም ደስ ይላል። መቼም የአፍጥር አትን አናውቅም። ሰው ይረዳቸው ይሰጣቸው። ያው አፍጥር ላይ በጣም ረመዳን ላይ እንኳን ይሄን ብዬ መገመት ይከብዳል ማለት ነው። እንግዲህ 11ኛ ክፍል ላይ ነው እንደዚህ አይነት አደጋ የደረሰብህ። በነገራችን ላይ ከአደጋው በኋላ ሕክምና አግኝተሃል። ከዛ በኋላ ያገኘው ድጋፍ የለም ወይ? አደጋ ካደረሰው አካል ጋር በምንድን ነው እንትኑ የተቋጨው? ማለት ለደረሰብህ ጉዳት የተሰጠ ካሳም የለም? መኪና ገጭቶኝ በዛም ጠፍተዋል። ጠፍቶ ከገጨ በኋላ ሄደዋል። ያገኘሁትም ድጋፍም ካሳም የለም። ብቻ ግን እኔ እንደሚመስለኝ የቤተል ሆስፒታልና የመኪና ድርጅቶች ማለት አሁን ዳንጎቴ ትልቅ ባለሀብት ስለሆነ ተስማምተውን ገንዘቡ እንደከፈለ ነው ማያውቁ። ግን ገንዘብ አልተጠየቁም። ሆስፒታል ውስጥ ዳንጎቴ ለሕክምና ከፍለዋል ብለህ ከፍለዋል ብዬ ገምታለሁ። ይሄም ያክል ጊዜ እዛ ውስጥ ቆይቼ በነፃ ያስወጡኛል ብዬ ይከብዳል። በዛም ጊዜ ደግሞ ሰውዬ አለ ባለቤቱ የቤተል ባለቤት ያኔ በህይወት ነበር። በህይወት አለ እንዲሆን አታስፋ ሰጠኝና ወደ ውጭ ሀገር ምናምን ወስዳለሁ ብሎኝ ነበረው። ከዛ እንደዚህ ያለኝና ሞተ ነፍሱን ማለት ነው። ከዛ በቃ እኔ ወጣሁት ከሆስፒታል ውስጥ እንጂ ሌላ ከህክምና ውጭ ያገኘኸው የተለየ ድጋፍ የለም? ምንም ነገር የለም። ካሚል ወደፊት ምንድን ነው የምታስበው? ምን መሆን ነው የምትፈልገው? አሁን እንግዲህ በሰዎች እርዳታ በተለይ ጓደኞችህ ከጎን ነው፣ በተለያየ ጊዜ አብረው እየተቸገሩም እየደገፉም አሉ። ግን በዚህ መልኩ ህይወትህ መቀጠል የለበትም። እንደው ሰዎች ቢረዱ ከጎንህ ቢሆኑ ህይወትህ በምን መልኩ መለወጥ ይችላል? ራስህን እንዴት መቻል ችለህ ህይወትህን መግፋት ትችላል? ቢመቻችልኝ የጨረስኩን ትምህርት ያቆምኩ ከሆነ ከዛ የራስ የሚል ነገር ሰርቼ ራስ መለወጥ ፈልጋለሁ።
ከዛ በቃ እኔም እነሱ እንደረዱኝ ከተለወጥኩ ፈጣሪ ከብሎኝ ከተለወጥኩ እንደነሱ ቦታውኛ እኔም እንደዚህ ረዳለሁ ብዬ ገምታለሁ። አላህ ካለ ኢንሻአላህ ደሞ ይላል ኢንሻአላህ ይሳካለ። ምን አይነት ሙያ አለ የተለየ እኔ በሰራው እኔ የሆነ ድጋፍ ባገኝ በእንደዛ አይነት ስራ አሳተፋለሁ መስራት ይችላል የምትለው ነገር አለ? ከኔ ጋር ምን ስራ ማንኛም ስራ መስራት አይከብደኝም ከኔ ጋር ምን ማለት ነው። አሁን ለምሳሌ እንደ ኮምፒውተር ሳይንስ ምናምን መስራት ይችላል ከኮምፒውተር ጋር የተገናኘ አዎ የኮምፒውተር እውቀት አለ በደምብ አዎ እንደዛ አይነት ነገር ባገኝ እሰራለሁ ብዬ ገምታለሁ። ሁለተኛ ደግሞ ከኔ ጋር ምን ለኔ የሚሆን ስራ ካለ የትኛም ስራ መስራት ይችላል። እንደው አንተን ሊረዱ የሚችሉ ሰዎች ካሉ ምታስተላልፈው መልእክት አለ? እኔ ምረዱኝ ሰው ካለ ደስተኛ ነኝ ለመቀበልም ዝግጁ ነኝ። ሁለተኛ ደግሞ በቃ እኔም እነሱ እንደረዱኝ እነሱ ረድቶኝ እንደተለወጥኩ እኔም ደግሞ ነገ አላህ ካለ የተሻለ ነገር ሸመጣ እኔም ሌላ ሰው እረዳለሁ ብዬ ገምታለሁ። ምረዱኝ ሰው ካለ አላህ ስጣቸው ምን ነገር ነው ማስተላልፈኝ ኢንሻአላህ። የምትገኘው ቤተል አካባቢ ቤተል መስጂድ አካባቢ ነው። እንግዲህ በጣም እናመሰግናለን። ቀደም ሲል ካንተ ጋር አብረው ያሉ ጓደኞችን እስቲ እንደው ስላንተ የሚሉት ነገር ካለ ተወሰነ ነገር እንጠይቃቸው ደስ ይለኛል። ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አጭር ቆይታ ይኖረናል ከካሚል ጓደኞች ጋር። ተመልካቾቻችን ተመልሰን ተገናኝተናል። አሁን ደግሞ ከካሚል የቅርብ ጓደኞች ጋር አጭር ቆይታ ይኖረናል። ፈንዲሽ አህመዲን እና ጋዲሳ ሙክታር ተሳስቻለሁ? እንግዲህ እናንተን የምናቃችሁ ወይ ደግሞ ያየነው ከካሚል ጋር በጣም ቅርበት አላችሁ። እሱ እንግዲህ አካል ጉዳተኛ ነው፣ በዊልቸር እርዳታ ነው እየተንቀሳቀሰ ያለው። አንዳንዴም ቦታው መንገዶቹ አመቺ አይደሉም እንደፈለገ ለመንቀሳቀስ ለመጓዝ። እናንተ ምንም ሳትሰለቹ ከሱ ጎን ሆናችሁ አብራችሁት ነው ያላችሁት። ይሄንን እሱ ራሱ ይመሰክራል ይናገራል። ይሄን ድጋፍ ብቻ ሳይሆን ህይወቱም ተስፋ እንዲኖረው በሐዘን በትካዜ እንዳያሳልፍ በማጫወት በማዝናናት ከጎኑ አብራችሁት ነው ያላችሁት። ከሱ ጋር ያላችሁ ቅርበት ምንድነው? ዝምድና አላችሁ? የላችሁ? እንዴት ነው ተዋወቃችሁ የተገናኛችሁት? እስቲ ንገረኝ። እዚ በፊት ፓርኪንግ አስፋልት ላይ እንሰራለን ተሰራላችሁ? አንድ ቀን አየሁትና ምግብ ቤቱ ጋር ነው ብለው ይጠይቀኝ እዚህ ጋር ቅርብ ብዬ አሳየሁትና እኔ እንደ ኦሮሞ ኦሮምኛ እንደማወራ አላውቅም፣ አማርኛም አልችልም። እሱ አማርኛ ነው ያናገረ። በአማርኛ ነገረኝ። ይኸው እዚህ ብዬ ትንሽ ነው የምችለው አሳየሁትና፣ ሁለተኛ ቀን ከጓደኛዬ ጋር ተለማመዱና በኦሮምኛ እያወር ነበር። ልጅ ትላንት ምግብ ቤት እኮ አሳያቸዋለሁ ብዬ ከዛ በኋላ ተታወቀን። ጫላ ይባላለሁ፣ ፈንዲሼ ይባላለሁ። በቃ ተናገረ። እዛው ነው የተዋወቀን። በዚህ ተዋወቃችሁ እንጂ ሌላ የተለየ ቅርበትና ዝምድና የላችሁም? ጋዲሳም እንደዛው ነው። እንዴት ተዋወቃችሁ ከሱ ጋር? ይሁን ጓደኛ ዝምጡ ነበር ምግቢት ምናምን ብሎ ይቆማል። ኦኬ። ከዛ ሶስተኛ ቀን እና እሱ ተገናኝተናል። ከዛ እኔ ምግቢት ወስጄ እርኩ እያለን የሆነ በቃ ቀስ በቀስ ቤት ተከራይተን ምናምን አብረን መኖር ጀመረ። ከዛ ስለ ውስጡ እሱ ምናምን ስነግረ በቃ በጣም ትዝ ብሎና አብረን ታች ገባን የሆነ ክራቢት። ከዛ እኔም ታች ፓርኪንግ መስራት ጀመርኩ። ይኸው እስካሁን አብረን ነው አለ እዚሁ እስካሁን አብራችኋል። አራት ዓመት ምንድን ነው እንግዲህ አራት ዓመት ቀላል ጊዜ አይደለም። እስቲ ስለ እሱ ባህሪ ንገሩን። ከእሱ ምን አያችሁ? ምን ተማራችሁ?
ለምንድን ነው በዚህ ደረጃ ከሱ ጎን ሆናችሁ ልታግዙት አብራችሁ ልትሆኑ የፈለጋችሁበት ምክንያት ምንድን ነው? በጣም ትንሆናል ዛውንስ መጣምና እኔ ዲስትሮጂ ሰሮል መሳኪውን አጥዋላለሁ ነበር። ከዛ ያለ ታች ገባ አብሩን ጣለን ያዛዝነን በቃ ደጉሉ ምናምን ይጣራናል ነበር። ክፍለ ሀገር ምናምን እንዲስዱ አብረን ሄድን ነበር። ክፍለ ሀገርም አብራችሁ ይዛችሁ ትሄዳላችሁ? አዎ። ከዛ አይፈራም ከኛ ጋር ሲደውም ዛ አይፈራም። አሁን እዚህ ራሱ ማንም ሰው አይፈራም። ሰው ይፈራል ነበር። አዎ። አሁን ማን ነው? አሁን የለም በቃ በራስ መተማመኑ። አዎ ከኛ ጋር ሲውል ማለት ነው። ለካሚል ምን ተመኙለት አላችሁ? አሁን ከዚህ ህይወት ራሱን ችሎ ህይወቱ እንዲለወጥ ምን ተመኙለት አላችሁ? ብዙ ነገር አሁን ለብቻው ስራ ቢከፍት በጣም እኛ ደስተኛ ነን። ስራው ይሰራሱ ይቻለው ስራ ቢከፍት ከሱ ጃው ምናምን ሰው መጥቶ ነው አንዳንድ ሰው ይሰጣል አንዳንድ ሰው ግን አይሰጥም። እኔ የራሱ ይቻለው ስራ ቢከፍት በጣም ደስተኛ ነን። ፈንድሽስ ምን ትላለ? እኔም ደስ ብሎ ራሱን ደስ ብሎ እንደምሰራ ይፈልጋለሁ። ስራ ካገኘ የሱ ስራ መሆን ካገኘ ይሰራል ስራሱ ማለት ነው። እናንተ ከቤተሰቦቻችሁ እዚህ ይሉ እዚህ ወይ በፓርኪንግ በተለያየ ስራ ውስጥ ነው ያላችሁ? የእናንተ ህይወት ምን ይመስላል? የኛም በቃ አላህ ከቀየረን ዱዓ ያረጋን እንደዚህ ያልፈልናል ብለን ተስፋ እናደርጋለን። ዝም ብለን እንሰራለን ዕቁብ ምናምን እየጣለን። አዎ አላህ እሺ ካለና ያልፈናል ብዬ አስባለሁ። ትምህርት ተምራችኋል? አዎ። እስከ ስንተኛ? እኔ እስከ 8 ተምራለሁ። እሱም 7 ነው። ለሁላችንም ትንሽ ተምራችኋል። ቤተሰቦቻችሁ ክፍለ ሀገር ነው ያሉት? አዎ ያሉ ማለት እዚህም ያሉ አለ። እዚህም ረመዳን እንዴት ነው የምታሳልፉት? አይ ፈርግ ነው ያሳልፋል ኢንሻአላህ። ጥሩ በቃ አብራችሁ ታፈጥራላችሁ አብራችሁ ትታላችሁ። ፈንድሽንም ጋዲሳንም ከልብ አመሰግናለሁ። ይሄ ወዳጅነታችሁ ጓደኝነታችሁ በእውነት ላይ የተመሰረተ እኔ እንደውም ዘምድና የተለየ ቀረቤት ያላችሁ መስሎኝ ነበር። እንደ አንድ ሰው በዚህ ደረጃ እሱን ለመደገፍ ለመቅረብ እንደ ቤተሰብ አብራችሁ ለመኖር የምታደርጉትን ጥረት በእውነት የሚደነቅ የሚመሰገን ነው። ሌሎችም ሊማሩበት የሚገባ ነው። እናንተ በዚህ በታዳጊነት ጊዜያችሁ በዚህ ሁኔታ ሰውን ለመርዳት የምታደርጉት ጥረት በጣም የሚደነቅ ነው፣ ልትመሰገኑ ይገባል። በዚሁ ቀጥሉበት። እንግዲህ ካሚልንም እዚህ እኛ ያለንበት ስቱዲዮ ድረስ ይዛችሁት አምጥታችሁ ከኛ ጋር ቃለ መጠይቅ እንዲያደርግ በማድረጋችሁ ከልብ እናመሰግናለን። መልካም የረመዳን ጊዜ እንዲሆንላችሁ እንመኛለን። እናመሰግናለን። እናንተ ማላስጣችሁልን እዚህ ጋር ያቀርበን በቲቪ ምናምን የሚያግዝ ሰው አሁን አይጠፋም ብለን እናስባለን። ኢንሻአላህ እናንተም ላስጣችሁልን። ተመልካቾቻችን እንግዲህ ቀደም ሲል ስትከታተሉት የነበረው በዛሬው የአብረን እናፍጥር ዝግጅት እንግዳችን የነበረው የካሚል ጀማል ጓደኞችን ነበር ስናነጋግር የነበረው። እንግዲህ የእሱን ህይወት ባጭሩም ቢሆን ለማየት ሞክረናል። እንግዲህ ይህንን ታዳጊ ወጣት የተሻለ ህይወት እንዲኖረው አቅም ያላችሁ የተለያዩ ወገኖች ከዚህ ህይወት እንድታወጡትና ህይወቱን እንድትቀይሩ እንጠይቃለን፣ ሰበብ እንድትሆኑት። እንግዲህ ይህንንም እንደምታደርጉ ተስፋ እናደርጋለን። ካሚልንም ጓደኞቹንም ከልብ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።